በቤተክርስቲያናችን ውስጥ ጎልተው ከሚታወቁ ቅዱሳን መካከል፣ ሐዋርያት መካከል፣ አስተማሪዎች መካከል፣ ለወንጌል ተልእኮ ከሚፋጠኑት አበው መካከል አንዱ ነው ሳውል። ሳውል በዘራረጉ ከሁለት ወይንም ደግሞ ከሮማውያንና ከእስራኤላውያን የተገኘ የሁለቱም ዜግነት ያለው ሐዋርያ ነው። በርግጥ በኋላኛው ስሙ ጳውሎስ ተብሎ ተቀይሮለታል። ነገር ግን ሳውል የሚለው ስሙ በእስራኤላዊነቱና በዕብራዊነቱ በዕብራይስጥ ቋንቋ ይወጣለት ስም ነው፣ ሳውል የሚለው ስም ማለት ነው። በኋላኛው ዘመን ግን በአዲስ ኪዳን የቤተክርስቲያኒቱ አባል የክርስቶስ አካል ሲሆን እንደገና ክርስቶስ ጳውሎስ ተብሎ እንዲጠራ ፍቃዱ ሆኖ እርሱን ያስተማረው አካል ጳውሎስ ይባል ዘንድ ስሙን ሰጥቶታል ማለት ነው። ጳውሎስ ማለትም ብርሃን ማለት ነው። ለዚህም ነው ብዙውን ጊዜ ብርሃን ዓለም ቅዱስ ጳውሎስ እያል የምንናገረውና የምንገልጸው ማለት ነው። እንግዲህ ሳውል ያደገበት ቦታ ተርሴስ ወይንም ጠርሴስ የምትባል በዛን ጊዜ በሮማውያን ትተዳደር የነበረች ክፍለ ግዛቷ ግን የግሪክ ምድር በሆነች የኪልቂዩስ ዋና ከተማ ጤርሴስ ላይ የተወለደ ብላቴና ነበር። 5 ዓመት ሲሆነው በእስራኤላውያን ልማድ ሁሉም እስራኤላውያን ወደ መምህሮቻቸው እየሄዱ ብሉይ ኪዳን ያጠናሉ። የኦሪትን ስርዓት እነ ያሻርን እነ ተልሙድን ያጠኑ ነበርና ቅዱስ ጳውሎስም ገና በለጋ እድሜው ጉባኤ ቤት ገብቶ ይማር የነበረ አካል ነው። ከዛ በኋላ ግን እድሜው እያደገ እየበሰለ ሲሄድ ወደ ርስት ሀገሩ ማለትም ወደ ኢየሩሳሌም መጥቶ ከገማልያል ዘንድ በስፋት ኦሪትን ያጠና የኦሪትን ሕግ የጠነቀቀ ሙሴ ለሰራው ትእዛዝ እግዚአብሔር ላጸናው ሕግ በታማኝነት ይገዛ የነበረ ያም ሲገዛ ግን በፍቅር በቅናት በልቦና መቃጠል አምላኩን ለማገልገል ቆርጦ የተነሳ የነበረ አካል ነበር ማለት ነው። እግዚአብሔር መቼም ጥሪው በተለያየ መንገድ ነው። በታምር ይጠራል፣ ራሱ በቃል ይጠራል። አሁን የአብርሃምን ጥሪ ስንመለከት እግዚአብሔር አብርሃምን በቃል ይጠራው። አብርሃም አብርሃም ጻም ብሔርከ ወተፈለጥ ማዝማዲከ ና ከወገኖቹ ተለይ ብሎ ይጠራዋል። ሲጠራው ግን ወደ ተሻለ ዓለም ነው። ሌላ ቦታ ለአብርሃም ሳያዘጋጅ እግዚአብሔር አብርሃምን አይጠራውም። ለምን ነው እንደዛ ካል አብርሃም ከሚኖርበት ዓለም ይልቅ የተሻለ ዓለም ስላለ ነው በቃሉ የጠራው ማለት ነው። እነ ኤልሳዕንም ስንመለከት በኤልያስ በኩል በቃላቸው የተጠሩት ሰው በሰው ነው የተጠራው። እንዲሁም የነ ናትናኤልን መጠራት ስንመለከት በፊልጶስ በኩል ነው። ሌላም ይሄ ብቻ አይደለም፣ እግዚአብሔር በታምር ሲጠራ እነ ሙሴ ጸሊም ስንመለከት በታምር ነው። ወዲህም ስንመጣ የቅዱስ ጳውሎስን ጥሪ ስንመለከተው በታምር ነው። እንደሚታወቀው ክርስቲያኖችን ለማሳደድ በማሳደድ ላይ የነበረ ያንም ያደረገው ግን ለእግዚአብሔር ካለው ፍቅር የተነሳ ነበር፣ ለክፋት አይደለም። ቅዱስ ጳውሎስ እና አጽፎ ክርስቲያኖችን ለማሳደድ በሚጓዝበት ሰዓት በደማስቆ ላይ፣ ደማስቆ ከኢየሩሳሌም 273 ኪሎ ሜትር ርቃ የምትገኝ ከተማ ናት። በዛ አካባቢ ሲጓዝ በአጋጣሚ መብረቅ ነው፣ መብረቅ ብልጭታ ሰማ። ወዲያውኑ ወደቀ፣ ደነገጠ። ያን እግዚአብሔር በወደቀበት ሰዓት ድምፁን ሰጥቶ ማነጋገር ጀመረ ማለት ነው። ከዛ በኋላ ተመለሰ፣ እንዲጠመቅ ተደረገ። ወዲያውኑ ሐዋርያት ባልደረሱባቸው ከሐዋርያት በኋላ ጀምሮ ከሐዋርያት ይልቅ በጣም ያገለግል ነበር ማለት ነው። መምህር አሕዛብ ይባላል። አሕዛብን በስፋት ያስተምር ስለነበረ ነው እንደዛ የሚነገረውና ቅዱስ ጳውሎስ ወይንም ሳውል በቀደመ ግብሩ አሳዳጅ የነበረ የከፋ ምግባር የነበረው በክርስቲያኖቹ ሚዛን በክርስትና ሕግ ሲመዘን ምንድን ነው እዚህ በሁለተኛው መቶ ክፍለ ዘመንና በሶስተኛው መቶ ክፍለ ዘመን ከነበሩት ነገስታት ተለይቶ የማይታይ የነበረ ግብር ያለው ሰው ነበረ። ከዛ በኋላ ግን እግዚአብሔር ሕይወቱን ከመለሰ በኋላ በቤተ ክርስቲያናችን ውስጥ ብርሃኑ ማለትም ስብከቱ እንደ ብርሃን ሆኖ የጨለመውን ዓለም የምናስወግድበት፣ የተሰበረውን የምናን ልብ የምንጠግንበት፣ በዘላለማዊ እግዚአብሔር ቃል የጸና አስተምሮ ያለው ድንቅ ሐዋርያ ነው ማለት ነው። እውነት የሆነውን ክርስቶስ
አይሁድ በውሸታቸው መሸፈን ይፈልጉና ነበርና በዛን ሰዓት ቅዱስ ጳውሎስ ከነሱ ወገን እንደመሆኑ መጠን አብሮ ክርስቲያኖችን ያሳድዳል ያገኘውን ይመታል ይገርፍ ነበር። እንደ ማሳያ ግን የምንጠቅሰው በመጽሐፍ የተመዘገበው ባዋሪያ ስራ ለማለት ነው። ዲያቆኑ እስጢፋኖስ በይሁድ አሳይ መከር ዘንድ ከተወሰነበት በኋላ የይሁድን የወጋሪዎችን ልብስ ይጠብቅ የነበረ ራስ ቅዱስ ጳውሎስ ነው። እንዲወገርም ቅዱስ ጳውሎስ ተስማምቶ እንደነበረ በዛው ባዋሪያ ስራ ላይ ተመዝግቦ እናገኛለን ማለት ነው። ባዋሪያ ስራ ምዕራፍ 7 ላይ ይህ ማለት ነው የቤተ ክርስቲያኒቱን ህልውና የቤተ ክርስቲያኒቱን መቆም የቤተ ክርስቲያኒቱን መጽናት ከማይፈልጉ ከይሁድ ጋር የተባበረ ሊና ነበረው ማለት ነው በዛውም ላይ ከክርስቲያኖቹ ጽንፍ በስተጀርባ ይዘው ለቆሙ አካላት እነሱ አንድ አካል አንድ ምድብተኛ ሆኖ ልብስ መጠበቁ ክርስቲያኖቹ ምን ያክል ይጠላ እንደነበረ ማሳያ ነው ማለት ነው። ያ ሁሉ ነገር በመጨረሻው በአዲሱ ታሪኩ የሚቀየር ቢሆንም እንኳን ማለት ነው። ቅዱስ ጳውሎስ ከተጠራ በኋላ የነሳ ህይወቱ ቀደም የተወሰነ ሐሳብ አንስቻለሁ። ምንድነው ወዲያውኑ ወደ አናንያ ነው የተላከው። ካይሩ የእንቁላል ቅርፊት የሚመስል ነገር ማለትም እንደ ሸረሪት ድር ተገልፎ ከወደቀለት በኋላ የጠራው ማን እንደሆነ ከሰማ በኋላ ወዲያውኑ አናንያ ዘንድ ሄዶ ተጠመቀ። ከዛ በኋላ ግን ወደ አዛብ አገሪዶ ማስተማር ነው የተገለጠለትን እውነት መናገር ነው የፈለገው። በጣም የሚታወቁ በተለይ ይሄ በዛን ሰዓት ደግሞ የጣዖት አምልኮ በተለይ በግሪኩም ዓለም በሌሎቹም አዛብ ዓለም እነ አርጤምስስ እነ ዜውስ በጣም ይመለኩበት የነበረ ሰዓትም ስለነበረ ያንን ሳይፈራ በሮሜ እየሄደ በግሪክ እየሄደ በታናሽ ሲያና በታላቅ ሲያ እየተንከራተተ በጣም በስፋት ያስተምር ነበር ማለት ነው። ስለዚህ ክርስቲያኖቹን ባሳደደ መጠን እርሱ ለክርስትና ተሰዷል። እሱ ለክርስትና ደክሟል። እሱ ለክርስትና በጣም ወስቷል ማለት ነው። ስለዚህ ንሳውን በዛ ነው የገለጠው። እንደውም እኮ ቅዱስ ጳውሎስ እድሜው በጣም ታናሽ ነው። የ30 ዓመት ብላቴና ነው የነበረበት ሰዓት ወይንም ወጣት የነበረበት ሰዓት የአይሁድን ህግ የጠነቀቀ የተማረ አካል በአይሁድ የፍርድ ሸንጎ ይሳተፋል ወይንም የሸንጎ አባል ይሆናል። ቅዱስ ጳውሎስ የሸንጎ አባል ነበረ። የሸንጎ አባል ከሆነ በኋላ ነበረ ያ መብረቅ ፈነዳ፣ ድምፁን ሰማ፣ እግዚአብሔር በታምርም ጠራው። ከዛ በኋላ ግን ከገባ በኋላ ቤተክርስቲያኒቱ እንደገና ክሷታል። በሚገርም ሁኔታ ሌሎቹ ሐዋርያት ካደረጉት በላይ ነው የቅዱስ ጳውሎስ አስተምሮ። በጣም ማለት ሌሎቹ የሰሩት ስራ ታላሽ ነው፣ ያገለግሉት አገልግሎት የተቀበሉት ስቃይ ታናሽ ነው ማለት አይደለም። ግን እንዲሁ ስናመዛዝነው ስናነጻጽረው በጣም ታላቅ በጣም ይጎላ ነው። ያ ማለት ነው ያ የነሳ ህይወቱን ያሳያል። አንድ ሰው ተነሳሂ መልካም እንደሆነ የሚታወቀው በነሳው ብቻ አይደለም፣ ከነሳ በስተጀርባ የሚያደርጋቸው መልካም ምግባራት፣ መጾሙ፣ መጸለዩ፣ መስገዱ፣ መንበርከኩ ለክርስትና ያለውን ቀናይነት ሲያሳይ ይህ ሰው እውነትም በክርስትና ውስጥ ተቀይሯል፣ ንሳ ገብቷል ብለን እናምናለን። ስለዚህ ቅዱስ ጳውሎስ እውነት ተነሳሂ እንደሆነ በጣም ባደረገው ነገር እንደተጸጸተ የሚያሳየን በኋላ ባደረገው የስብከት ተጋድሎ በብዙ ነገስታት ፊት ቆሟል። በመርከብ ውስጥ ተሳፍሮ መርከብ ውስጥ ይስባበት ድረስ ወንጌልን አስተምሯል። የሚገርመው የ2000 ሜትር ያክል ጉዞ በእግሩ ተጉዞ አስተምሯል። እንደውም የመጀመሪያውን ጉዞ ያደረገው ያን ነው። በአራት ቦታ ተዘዋውሮ ሲያስተምር 2000 ሜትር ነበር። ያንን ቦታ ሲያስተምር ግን ማንንም ያገዘው ማንንም ይረዳው አልነበረም። ከዛ በኋላ ነው ሌሎቹ እንደ ደቀ መዛሙርት እንደ ቅዱስ ሉቃስን እንደ ጢሞቴዎስን እንደ ቲቶን ሌሎችንም ያገኘ ነው። ከዛ ፊት ግን ብቻው ነበር ያስተምር የነበረው። ጸጽቶታል። እግዚአብሔር ማሳደዱ ለካንስ እስራኤል ክርስቲያኖችን ማሳደድ ክርስቶስን ማሳደድ ነው ብሎ ስላሰበ በዛ ልክ ለቤተ ክርስቲያን የሚገባውን አድርጓል ማለት ነው። አሁን ያለንበት ዘመን በተለይ እንደ ሀገራችን እንደ ኢትዮጵያ ሳውልነትም አለ ጳውሎስነትም አለ። ምን ማለት ነው? ሳውልነቱ ለማሳደድ ነው። በሳውልነት ውስጥ እግዚአብሔርን የሚረዱበት አደረጃጀት የተለየ ነው። እግዚአብሔርን የሚመለከቱበት ምልከታ የተለየ ነው። መነጽሩ የተበላሸ ነው። እይታው አለ። እይታው ግን የተስተካከለ የደፈረሰ ያልጠራ አመለካከት ነው። በውስጡ እግዚአብሔር አለ፣ ግን እግዚአብሔር የለም።
ማለትም ማለት ነው ቅዱስ ጳውሎስ ክርስቲያኖችን ያሳደደ የነበረው ማለት በሳውልነቱ ጊዜ ክርስቲያኖችን ያሳደደ የነበረው እግዚአብሔር ለማስደሰት ነው። እግዚአብሔር ያለው ይመስል ግን እግዚአብሔር የሌለው ሳውልነት አሁን በኢትዮጵያ ምድር ውስጥ አለ። ምን ማለት ነው እንደዛ? በቤተክርስቲያን ውስጥ ብዙ ጊዜ ስንመለከት አንዱ ይሳደዳል አንዱ ይሰደዳል፣ አንዱ መልካም ነገር ያደረኩ መስሮት ክፉ ነገር ያደርጋል። ግን የሚያስበው ለጳውሎስነት ነው የሚመስለው፣ ግን አይደለም፣ ሳውልነት ነው። እግዚአብሔርን ያገለግልኩት ለምሳሌ በሆነ አገልግሎት ላይ የሆነ የሚያገለግል አካል የሆነ እሱን በሴራ ማጥመድ በሰካው ጋር ያገለግል ነበረ በሆነ ነገር ማድረግ ሊደረግ ይችላል። በክፋትና በመቀኝነት እግዚአብሔር ማስደሰት አይቻልም። የሚቻለው ነው የሚሆን ሰዎችን በማሳደድ ቅዱስ ጳውሎስ ከሳውል በላይ የሚጸድቅ አልነበረም። እግዚአብሔር በመብረቅ ሊገስጸው አይችልም። ለምን? የሄደበት መንገድ ትክክል ስለሆነ ማለት ነው። ግን ትክክል አልነበረም። ጳውሎስነትም እንደዛ ነው። አንዳንድ ሰዎች ከተመለሱ በኋላ እግዚአብሔርን የሚያገለግሉበት ዓለም አሁን በየገጠሩ ሲንከራተቱ የምናያቸው ወጣቶች፣ የሰንበት አባላት፣ የማህበረ ቅዱሳን አባላት፣ እንዲህ አንዳንድ በጎ አድራጎት በድርጅት ውስጥ ያሉ ወንድሞች እህቶች ይንከራተታሉ። እነዛ የጀርባ ታሪካቸውን ስናጠና ብዙዎቹ በከፋ ህይወት ያለፉ ሊሆኑ ይችላሉ። ግን ደግሞ በጣም ልንገረምባቸው የምንችለው ግን ማድነቅ፣ ማገዝ፣ ማበረታታት ሲገባ እነሱን ደግሞ ልክ እንደነሳው ልናሳዳቸው እንችላለን። እሱ ግን መሆን የለበትም። ከዛ በተረፈ አሁን ቤተክርስቲያኒቱ የሳውል ህይወትን ያጋጠማት ማለት የጳውሎስ ህይወት በተለይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጳውሎስነት ገንዘቧ እንደመሆኑ መጠን በጣም እየተሳደደች የምታደርገው ነገር ዋጋ የለውም። እንክርት ስደት ውስጥ ነው ያለችው። የምትፈልገውን ነገር አጣለች። ቅዱስ ጳውሎስ ከነበረበት ኢየሩሳሌም ተነስቶ የአሕዛብ ምድር የሚንከራተተው ልቡ ላይ የሚፈልገው ነገር እስካጣ ድረስ ነው፣ እስካላገኝ ድረስ ነው። ቤተ ክርስቲያኒቱ ክርስቶስን ትፈልጋለች፣ ፈላጊናት። ግን ሄዳ ሄዳ ዓለሟን እስከምታገኝ ድረስ ሁሌም ከጉዞ አታቋርጥም ማለት ነው። አሁን ቤተ ክርስቲያናችን እኛ ኦርቶዶክስ ተዋህዶ ቤተ ክርስቲያን በአምስት ፈተናዎች ውጥረት ውስጥ ነው ያለችው። አንደኛው ፈተና ይሄ በጣም ጎልቶ የምናውቀው ሴኩላር የሆነ ሬዎት ቤተክርስቲያኒቱን በጣም እያሳደዳት ነው። ብዙ ወጣቶች ከክርስትናው ዓለም፣ ከክርስትናው ሰገነት፣ ከክርስትናው ማማ በጣም እየሸሹ ነው፣ በጣም እየጎረፉ ነው። ክርስትናቸው አለ፣ ግን ክርስትናቸውን የሚመለከቱበት አመለካከትና አረዳድ በጣም የተስተካከለ አይደለም። ስለዚህ ይሄ ግሎባላይዜሽን ብለን የምናስበው እሱ አሁን ቤተክርስቲያኒቱን በጣም እየፈተናት እያሳደዳት ያለ ሳውሏ ነው፣ ሌላ ማንም አይደለም። በጣም መገሰጽ የማይችል ሰርጾ የገባ የሚገርመው ቤተ ክህነት ውስጥ ድረስ ቤተ መቅደሱ ሳይቀር አሁን ቤተ መቅደሱ ውስጥ ቁጭ ብሎ ስልክ የሚጎረጉር ፌስቡክ የሚጠቀም ቴሌግራም ቻት ውስጥ የሚገባ በጣም ብዙ ዲያቆናት አፍርተናል። ከቤተ ክርስቲያኒቱ ስነ ምግባር የወጣ አመለካከት ያላቸው ሰባኪዎችን አፍርተናል። በጣም በጥቅም ብቻ የሚታለሉ ካህናትን አፍርተናል። እንደዛ ያደረገው ግን በዋናነት የያዝነው የቤተ ክርስቲያኒቱ ዓላማ ስለሚፈቅድ አይደለም። ግሎባላይዜሽን ወይንም የሴኩላር ዓለም ያመጣብን ጸባይ ነው። ስለዚህ ብዙ ካህናትን ከመቅደሱ አፍርሷል ማለት ነው። ስለዚህ ዛሬ ሴኩላር ቤተ ክርስቲያኒቱን ሳውል ሆኖ እያሳደዳት ነው ማለት ነው። የሚያሳዳት ደግሞ እስከ ደማስቆ ድረስ ነው። እስከ ደማስቆ ድረስ ነው። ከደማስቆ በኋላ ራሱም ያቆማል፣ ያከትማል። ምን ማለት ነው? ደማስቆ የደማስቆ ዕለት ያችለ ዕለተ ምጽአት ናት። እስከዛ ድረስ ግን የግድ መሰደድ አለ ማለት ነው፣ ማሳደድ አለ ማለት ነው። ሌላው በጣም ፈተና ያለው አሁን እንደ ሀገር ሆነ እንደ ቤተክርስቲያን ስንመለከት የአክራሪ እስልምና መስፋፋት በጣም ቤተክርስቲያኒቱን ሳውል ሆኖ እያሳደዳት ነው። በእርግጥ እስልምና በራሱ የሚያምነው አላህን አምላክ ብዬ አምልካለሁ ብሎ ነው የሚለው። ይሁንም እንጂ ልክ ሳውል ፈጣሪን አስደስታለሁ ብሎ ክርስቲያኖችን እንደሚያሳድደው አብዛኞቹ የዛ እምነት ተከታዮቹ ፈጣሪያቸውን ለማስደሰት ክርስቲያኖቹን ያሳድዳሉ። በእርግጥ በክርስቲያኖቹ ደም የሚደሰት ፈጣሪ ካለ እሱን እግዚአብሔር አምላክ ይወቀው። የሆነ ሆኖ ግን ዛሬም ቤተክርስቲያኒቱ ስደት ላይ ናት። የት ላይ እንደምትደርስ እነርሱ ላያውቁት ይችላሉ። የእኛ መዳረሻችን ግን የምንወጣበት የራሱ ዓለም እስካለ ድረስ እንጓዛለን እንጂ ዛሬ ፈተና ሆኗታል። ሌላው በጣም እያሳደዳት ያለው ይሄ የፕሮቴስታንት አድሶ እንቅስቃሴ በጣም ለቤተክርስቲያኒቱ ሳውል ሆኖባታል። እረፍት የሌለው ሳውል ማለት ነው። እረፍት የሌለው ሳውል፣ በጣም እንቅልፍ የሌለው መሸነፍን የማይወድ እልህኛ የሆነ ሳውል
ሆኖ ባታል የፕሮቴስታንቱ እንቅስቃሴ ማለት ነውና በዛው ውስጥ ቤተክርስቲያኒቱ አሁን ስደት ላይ ናት። ስደት ላይ ናት። ሌላው በጣም ያሳሰበን ያለ አሁን በጣም ያስቸገረን ያለ ይሄ ኢትዮጵያ ለብራን የሚባል አሁን በሰፊው እየተንቀሳቀሰ ያለ አንድ ቤተክርስቲያኒቱ ሳውር ሆኗል። ቤተክርስቲያኒቱ ሙሉ ለሙሉ ገልብጦ መረከም ይችል የሚፈልግ እያንዳንዱ ነገር በጣም እያናነቀ ስራቱን ካናትን የቤተክርስቲያኒቱን ያላትን ሀብት በሙሉ የሚያናንቅ የሚያጣጥል ግን ቤተክርስቲያኒቱ ውስጥ ያለ አሁን ሳውል ሆኖ እያሳደዳት ነውና ቤተክርስቲያኒቱ በእነዚህ ነገሮች እየተፈተነች ነው ያለችው። በጣም እየተፈተነች ማለት ነው። ሌላው ግን በጣም ወሰን በሌለው ድንበር በሌለው በአገልጋዮቿ ፍላጎት አሁን ቤተክርስቲያኒቱ በጣም እየተፈተነች ነው። ለርሷ ሳውል ሆኖባታል። እንዲሁም ለሀገሪቱ ማለት ነው። ለሀገሪቱ እናችን ላይ ሀገራችን ኢትዮጵያና ቤተክርስቲያንን ነጥሎ ማየት አይቻልም። ደምና ጅማት ናቸው። ደምና የደም ስር ናቸው። ነፍስና ስጋ ናቸው። ተዋህደዋል። መለየት አንችልም። ለምን ከተባለ አሁን ፊደሉ የቤተክርስቲያን ነው። ታሪኩ የቤተክርስቲያን ነው። ብራናው የቤተክርስቲያን ነው። ነጭ ባህር አቋርጦ መጥቶ የሚዳስሰው የሚመለከተው የሚጨብጠው ነፍስ አእምሮን የሚያረካበት ቅርሱ የቤተክርስቲያኒቱ ነው። ቤተክርስቲያኒቱ አታስፈልግም ብትባልም እንኳ ይሄንን ሀብት የኔ ይገባኛል ብላ ይዛ ብትሄድ ኢትዮጵያን ለብቻዋን ገንጥለን ብናስቀምጥ ከቤተክርስቲያን የተለየች ኢትዮጵያ ውበት የሌላት ለዛ የሌላት መናገር የማትችል ዲዳ፣ ምክንያቱም የምትናገርበት ቋንቋ የቤተክርስቲያኒቱ ስለሆነ ነው። መጻፍ የማትችል ምክንያቱም የተኮረታተመ እጅ ያላት የምትጽፍ በቤተክርስቲያኒቱ ቃል ስለሆነ ለራሷ የሆነ የኔ ብትሉ ማንነት የሌላት ናት። ስለዚህ መለየት አንችልም። ስለዚህ አሁንም አገሪቱም ሆነ ቤተክርስቲያኒቱ በብዙ ሳውሎች መዳረሻ በሌለው ስደት ውስጥ ነው ያሉት። ሳውልነት ሊያከትም የሚችለው ደማስቆ ላይ ብቻ ነው። ደማስቆ ላይ ደግሞ እግዚአብሔር አለ። እግዚአብሔር ድምፁን ይሰጣል። ተመለስ ይላል። አታሳደኝ ይላል። ምን ማለት ነው? የቤተክርስቲያኒቱ ጉዞ እስከ ደማስቆ ድረስ ነው። ደማስቆ ሳትደርስ አታርፍም ይች ቤተክርስቲያን። ደማስቆ ሳይደርስ ሳውል ከማሳደዱ አያርፍም። ያኔ ሳውልም ይታገሳል፣ ክርስቲያኖቹም ያርፋሉ። ምን ማለት ነው? የመጨረሻው ጉዞ እስከዛ ድረስ ነው። ሳውል እኮ የሞት ደብዳቤ ይዟል። ክርስቲያኖቹ እንዲሞቱ ይዞ ነበር አይደል? ሌሎቹ እንዲሞቱ ሞታቸው ተጽፏል። ሳውል ደግሞ ሌሎቹ እንዲገል ፍቃድ ተሰጥቶታል። ደማስቆ ላይ ግን ሁሉም ነገር ያከትማል ማለት ነው። ስለዚህ ቤተክርስቲያኒቱ ጉዞ እስከ ደማስቆ ድረስ ነው። በደማስቆ ላይ አስደንጋጭ የሆነ ብርሃን አለ። በደማስቆ ላይ የተሰወረው አይን ይገለጣል። በደማስቆ ላይ በግብዝነት የሚኖር ህይወት ራሱን ይገልጣል። እግዚአብሔርም እዛ ላይ ይገለጣል። እስከዛ ድረስ ግን ቤተክርስቲያኒቱ በስደት ትኖራለች። ሀገሪቱም ደግሞ በብዙ ፈተና ትፈተን ትችላለች ማለት ነው። ያም ቢሆነው ግን ሳውልነት ከቀጠለ ድረስ ነው። ትውልዱ ከጳውሎስ ህይወት ምን መማር አለበት? በጣም ወሳኝ ጥያቄ ነው። አሁን ያለው የቤተክርስቲያኒቱ ትውልድ ወይንም ወጣት ከሰራንበት ቤተክርስቲያኒቱ ረጅም እድሜ በኢትዮጵያ ላይ እንድትኖር የሚያደርግ እድሜ ቀጣይዋ ነው። ቤተክርስቲያኒቱ ራሷ አንድ አቋም ብትሆን ትውልዱ ካለልን የቤተክርስቲያኒቱ ግድግዳ ነው። አቋም ብቻውን አቋም ሊሆን አይችልም። ትውልድ ማለት ለአንድ ቤተክርስቲያን በአንድ ህንፃ ቤተክርስቲያን ውስጥ የሚያበራ በድምቀት የደመቀ ወጋገን ያለው ታላቅ ፋና ማለት ነው። በጨለማ ውስጥ የሚኖር አካል ህንፃውን ከህንፃ የሚለየው ብርሃን እስካለ ድረስ ነው። ቤተክርስቲያኒቱ ቤተክርስቲያን ሆና ክብሯ የሚጠበቀው በቤተክርስቲያኒቱ ውስጥ ወጣቱ ለራሱ የሆነ ዓላማ፣ ለራሱ የሆነ ግብ፣ ለቤተክርስቲያን የሚኖርለት ህይወት ሲኖረው ነው እና ቅዱስ ጳውሎስ ለወጣቶቹ የሚያስተምረው ህይወቱ ምንድን ነው ካልነ የነበረበት ህይወት አለ። አሳዳጅ ነበረ ብለናል አለ። ክፉ ነበረ፣ ግን ክፉነቱን በእግዚአብሔር ቸርነት ረሶታል። አሁን ብርሃን የሚል ስም ተሰጥቶታል። በአዲስ ኪዳን ብዙ ስም ተለውጦ ነው ያለው። ስንመለከት የነ ጴጥሮስም ስም መጀመሪያ ኬፋ ነበረ። የሌሎቹም ስም ስንመለከት
አብዛኞቹ አዋሪያ ስማቸው የተለወጠ ነው። የነበሩበትን ህይወት የሚገልጽ ስም ከዛ ፊት ነበራቸው። በኦሪት ሲኖሩ ሲመለሱ ደግሞ አዲስ ስም አላቸው። ኦርቶዶክሱ ወጣት ወይንም ኦርቶዶክሳዊ ወጣት ስሙን መቀየር አለበት። ስሙን ሲቀይር ግን ውሳጣው የሆነ የራሱን ፍላጎት የራሱን አመለካከት ከቤተክርስቲያን አንጻር መዘና መለከት አለበት። እኔ የምጓዝበት ህይወት ለቤተክርስቲያን ይመጥናል? ከተፈጠርኩበት ዓላማ ከመኖርበት ህይወት ጋር ይመዛዘናል? የኔ መቀጠልና መኖር ለኔ በቤተክርስቲያን መጽናት የኔ ቤተክርስቲያን መጽናት ቤተክርስቲያኒቱ ምን ይጠቅማታል? በአንድ በኩል ብሰለፍ ቀላላው አንደፍናለው ችግሯንስ ሞላለው ብሎ ማሰብ አለበት። ከዛ በኋላ በርግጠኝነት ተነስተው ጉዞውን ከደማስቆ ሲጀምር ያኔ ሌሎቹ መረስ ይችላል። ሌሎቹ መረስ ይችላል። ወጣት ሁሌም ደማስቆ ላይ ካለ እስራኤል ብቻ አይደለም የሚመለከተው፣ ውጭ ያሉትን አካላት ሁሉ ይመለከታል። አሁን ደማስቆ ላይ ቅዱስ ጳውሎስ በዛች ቦታ አይወሰንም። ወደ ግሪክ ይወርዳል፣ ወደ ሮም ይወርዳል፣ ወደ ቆሮንቶስ ይወርዳል፣ ወደ ፊልጵስዩስ ይወርዳል። አሁን ጳውሎስ ነዋ። ማዘን ይጀምራል፣ መራራት ይጀምራል፣ ለሁሉ መረስ ይጀምራል። የሰፋ ልብ፣ የሰፋ ምሮ፣ የሰፋ አስተሳሰብ፣ የሰፋ ሕይወትን ይይዛል። ተመልሷላ ለቤተ ክርስቲያን በትክክል መኖር ሲጀምር ወጣት እንደዛ ነው የሚያደርገው። ቅዱስ ጳውሎስ የሚገርመው ከሚመናን ገንዘብ አይ ጥቂት አስተምር ያለውና ገንዘብ አምጡ አይልም ነበር። ድንኳን እየሰፋ ሌሊት ሌሊት ቀን እያስተማረ ሌሊት ድንኳን እየሰፋ ያችን ነበረ ይመገብ የነበረ። በእናንተ ላይ ሸክም አላከበርኩባችሁም ይላል በመልእክቱ ላይ። ስለዚህ ከሌሎቹ ፈላጊ አይሆንም፣ ራሱ እንዲፈለግ ይሆናል። አሁን አብዛኛው ወጣት ለምን ነው የሚሰርቀው? አብዛኛው ወጣት ለምን ነው የሚዘሙተው? አብዛኛው ወጣት ቤተክርስቲያን በማትፈቅደው ውስጥ ለምን ነው የሚኖረው? ካል አልተረዳው የሚኖርበትን ቤተክርስቲያን የምትፈልገውን እቅድ፣ ቤተክርስቲያን የምትፈልገውን ራዕይ፣ ቤተክርስቲያን የምትፈልገውን ዓላማ አላሰበም፣ አልሰማም፣ አልተከተለም ማለት ነው። በእርግጠኝነት ከሰማ ደማስቆ ላይ ሆኖ ያን የወረደውን ድምጽ ከሰማ ከዛ ባሻገር ደግሞ ለምን ታሳደደኛል ለሚለውን ድምጽ ከሰማ ይወርዳል። ሐሳቡ ለሁሉ ሙሉ ይሆናል። ወርዶ ማገልገል ይችላል። አይ እኔ ትልቅ መምህር ነኝና ወርጄ ለሰነት ልጅ እንዴት አገልግል አይልም። ጳውሎስ እንደዛ ነው። እኔ እኮ የተከበርኩ ሰው ነኝ ብሎ ሰነቱሪት ላይ ተቀምጦ አግራሚ ወንበር ላይ ለመማር በጣም አይቀፈውም። ከታናናሾቹ ጋር ለመዋል እኔ እኮ እንዴት ታላቅ ሰው ነኝ ብሎ ራሱን ታላቅ ክብር ላይ አያስቀምጥም። መወለድ ስለሆነ ማለት ነው። እኔ እኮ እስራኤላዊ ነኝ ብሎ አይመጻደቅም። ቅዱስ ጳውሎስ እንደዛ ነው። ከአሕዛብ ጋር እኩል ሆነ። በኦሪቱ ዘመን እኮ ኦሪትን የተቀበሉ እስራኤልና እንዲሁም ኦሪትን ያልተቀበሉ አሕዛብ በመካከላቸው ታላቅ መጋረጃ ነበር፣ አይገናኙም ነበር። በበዓል፣ በባህል፣ በዘር፣ በጋብቻ፣ በእያንዳንዱ ነገር አይገናኙም። እስራኤላዊ ለራሱ ጎራ አለው፣ አሕዛባዊ ለራሱ ጎራ አለው። በሮሜ መልእክት መግቢያው ላይ እንዲሁም በአንድምታው ላይ የተቀመጠው ያ ነው። ይነቃቀፉ ነበር። የአሕዛብ ዘር ያለበት እስራኤላዊውን ሲነቅፍ፣ ያ ደግሞ እንደዛ ሲነቃቀፍ ልዩነት ነበረ። ደማስቆ ላይ ግን ልዩነት ይጠፋል ማለት ነው። የሚነሱለት ዓላማ እኩል ነው፣ እኩል ሌሎቹ መረስ ነው። ዛሬ በጣም ብዙ አብነት ትምህርቶች አሉ፣ በጣም ብዙ የተዘጉ ገዳማት አሉ። በየጣሻው በየጫካው ስንሄድ የዕለት ጉርስ ያጡ የዓመት ልብስ ያጡ በጣም ብዙ ድሆች አሉ። ወጣቱ ጳውሎስን ሲመለከት በእርግጠኝነት ከደማስቆ ላይ ተነስቶ ወደ ተቸገሩት ዓለም መጓዝ ይጀምራል። ለሌሎቹ መረስ ይፈልጋል። አንድ ነው ጳውሎስ፣ አንዱ ግን በብዙዎቹ ዘንድ ይደርስ ዘንድ ለብዙዎቹ ይደርስ ዘንድ የሚከለክለው ነገር የለም። በዚህ ላይ ማስታወስ ያለብን ዮሳ ነው። በእመቤታችን በክርስቶስ ስደት ጊዜ ዮሳ ተኝቶ ነበረ። በተኛበት ሰዓት ድንገት የሄሮድስ ሰራዊት በገሊላ አካባቢ ህዝቡን ያናግሩት ነበረ። በዚህ ውስጥ ከእስራኤል ምድር ፈልሰው የመጡ ከናዝሬት ምድር የመጡ ማርያም የምትባል ሴት ሕፃን አዝላ ዮሴፍ ይባል ሽማግሌ እስከ ልጁ ድረስ አያችሁን እያሉ የሄሮድስ ሰራዊት ሲጠይቁ ህዝቡን ዮሳ ሞት ነበረ። በአጋጣሚነት ድንግል ማርያም በእጅ ጋር ቤት አድረው ጠዋት ዮሳን ጥለውት ነበር የሄዱት። ዮሳ ተኝቷል፣ በጣም ታሟል። ግን ያን ድምፅ ሲሰማ ዮሳ ከእንቅልፉ ተቀሰቀሰ፣ ህመሙን ረሳ። እርሱ ተቀምጦ ህመሙን ሊያስታግስ ማሰብ ሲገባው
አይ ሌሎቹ ሌሎቹ ከሚሞቱ ንድንግል ማርያም በሞት ከሚቀጡ ክርስቶስ በሰይፍ ከሚያልፍ ሰሎሜ ከምትሞት ዮሴፍ ከሚያልፍ እኔ ልለፍ ብሎ እርሱ ጉዞውን ጀመረ። በርግጠኝነት ዮሳ ታሟል። የቀረም ጉዞውን ያቋረጠም ማሞት ነው። አንዱ ዮሳ ጉዞውን ጀመረ። እየተጓዘ ባለበት ሰዓት ድንገት ሰይጣን መጣና እንዳንተ ያለ ጎልማሳ ምን ያስሮጣል? ለምን ትሮጣለህ? ኦ አዛል ምን ያረውጸከ? ለምን ትሮጣለህ አለው። ሰይጣን መቼም ለጊዜው መልካም ነገር ነው ይዞም ይቀርባው፣ በጎ ቢመስል መልካም ይሆነ ለስላሳ ነገር ዞሮም ይቀርብና እንደዛ ሲለው አይ ወገኖችን ሄሮድስ ሊያስገድልብኝ ሆኖ አሁን ነሱን ለማትረፍ ይሄዳለው ለመንገር ይሄዳለው አለው። ህቀ በደሩ ካራር ለተፈኑ ማህበረ ሄሮድስ ከሄሮድስ ዘንድ የተላኩ ሰራዊት አሁን ቀደሙ አለው። አይ ካሉ ነገራቸዋለሁ፣ ከሌሉ ቦታውም ከሆነ አፈር አለብሳቸዋለሁ ቀብራቸዋለሁ ብሎ የሰይጣንን ምክር እዛው አስቀምጦ እዛው ሰብሮ እዛው ተራምዶ ጉዞውን ጀመረ። የሚገርመው ግን የሰይጣንን ምክር ካሸነፈ በኋላ ዮሳ ከላይ ከሰማይ ከእግዚአብሔር ዘንድ የአንበሳ ኃይል ተሰጠው። ወተው ወለ ዮሳ ኃይል አንበሳ የአንበሳ ኃይል ተሰጠውና በሶስት ቀን የተጓዙትን ጉዞ ተአምርም ሆኖ በአንድ ቀን ደረሰባቸው። በጉዞ ውስጥ የግድ ነው መፈተንና ካሸነፈ በኋላ እንደ ድንግል ማርያም ዘንድ ደርሶ ድንግል ማርያም ልጇ ክርስቶስን ይዛው ስለዋለች ደክሟት ሰሎሜ ታቀፋ የጌታ የክርስቶስ ንግሩን ያጠበች ወዲያውኑ ደረሰባቸውና ሄሮድስ እናንተ ሊያስገድል በያሰበ ሰራዊት ልኮሳል እናንተ እዚህ ዋዳር ተቀምጣችሁ ተጠጣባላችሁ አርፋችሁ ተቀምጣችሁ አብሎ አስደነገጣቸው። ለምን በየካ ሀገር ይወጣው ብላ ነብያችን ወልደ አምላክ ልጇ ክርስቶስን ይቀፍ አድርጋ ደረቷ ላይ ትኩስ ንባ ፍቱ ላይ ፈሰሰችበት። አሁን ዮሳ ማን ነው? ዮሳ ደማስቆ ላይ ነው የቆመው የቆመው በርግጠኝነት በጅ ጋር ቤት ቢሆንም ክርስቶስም ዘንድ ቢደርስ ለዮሳ ሞት ተደግሶለታል። ክርስቶስ ዘንድ ሲደርስ ክርስቶስ እናቴን አስደንግጣታልና ብሎ በርግጥ መቅሰፍት አይደለም ቅጣት አይደለም የዮሳ ሩጫ እስከዛ ድረስ ነው። በቃ ሩጧል፣ እስከሚገባው ድረስ ሩጧል። የቤተ ክርስቲያኒቱ ሩጫ እስከ ክርስቶስ ድረስ ነው፣ እስከ ድንግል ማርያም ድረስ ነው፣ እስከ ዮሴፍ ድረስ ነው፣ እስከ ዮሳ ድረስ ነው፣ ማለቴ እስከ ሰሎሜ ድረስ ነው። ከዛ በኋላ ይቆማል። እረፍ አለው፣ አረፈ። የሚገርመው ግን ጊጋር ቤት ቢሆን ጊጋርን እዚያ ሳድረሃል ብለው የሄሮድስ ሰራዊት አንገቱን ቆርጠውታል፣ እዛም ሊሞት ይችላል። ከጊጋር ቤት ይልቅ ክርስቶስ ዘንድ ደርሶ መሞት ለዮሳ የተሻለ ሞት ነው። ሞቱን መረጠ። ሁለት ሞት አለለት በቦታ የተለያየ ሁለት ሞት አለ፣ ግን የተሻለው ሞት ዮሳ መረጠ። ጊጋር ቤት ሆኖ ከመሞት ክርስቶስ ዘንድ ደርሶ፣ በእርግጥ ክርስቶስ ዘንድ ለመድረስ መካከል ላይ በሰይጣን ይፈተናል። ጉዞ አድካሚ ነው፣ በረሃ ማቆራረጥ አለ። ሆኖም ግን የተሻለ ሞት ነው፣ የተሻለ ሞት ነው። አምላኩ ዘንድ ነው የደረሰ። አሁን ነፍሱን ማሳረፍ ከሚችል ጌታ ዘንድ ነው የደረሰው። ስለዚህ የተሻለ ሞት መርጧል ማለት ነው። ዮሳ አንድ ብቻ ነው። አንድ ሆኖ ግን ለብዙዎቹ ለመድረስ ለክርስቶስ ለመድረስ ወደ ኋላ አላለም። ለድንግል ማርያም ለመቤቲቱ ለመድረስ አይ መንገዱ ረጅም ነው፣ በዛ ላይ አሞኛል፣ ስለ ወገኖቹ መምሲል የራሱን መምረሳው አሞት የተኛው ግን ረሳው። ቅዱስ ጳውሎስ ያን ያደረገው አንድ ብቻ ነው፣ ግን ለብዙዎቹ ለመድረስ አይ እኮ እኔ ብቻዬን ነኝ፣ ከሐዋርያት ገና ህብረት አልፈጠርኩም፣ ከ72ቱ አርድእት ጋር ገና አልተባበርኩኝም አልተማከርኩኝም፣ በዛ ላይ ጌታ በዚህ በዚህ ማስተማር አለብ ብሎ አልነገረኝም። የተገለጠለትን ይዞ ሄደ። ለሌሎቹ ሲደርስ ለእርሱ የመጨረሻ ህይወት ያነበረ። ስለዚህ ወጣቱ የቅዱስ ጳውሎስን ህይወትና የዮሳን ህይወት ማየት ለማን ነው መድረስ ያለብኝ? ወዴት ነው መድረስ ያለብኝ? ለዚህም ነው ቅዱስ ጳውሎስ እኮ መጨረሻ ላይ ሩጫዬን ጨርሻለሁ ይላል። ሩጫ የት ነበረ? ሩጫ የተጀመረ ደማስቆ ላይ ነው። ደማስቆ ላይ ነው አዲሱ ህይወት። በዛኛው ከሳውል ተነስቶ የጀመረውን ህይወት ስንመለከት የግድ የሚያጠናቅቀው ደማስቆ ላይ ነው። አሁን ደግሞ በጳውሎስነት የሚጀመረው ጉዞ የሚጀምረው ደማስቆ ላይ ነው። ሩጫዬን ጨርሻለሁ አለ። በቃ ሄዷል። የት ነው ሩጫው? አሁን የሰው ልጅ በህይወቱ ከእናቱ ማህፀን ከአባት ዘር ከፍሎ ከእናት ደም ከፍሎ እግዚአብሔር በማህፀን ርጉ
ካደረገው ለት ጀምሮ የሰው ልጅ ከሞት ጋር ሲቀዳደም ይኖራል። እናቱ የበላችው ምግብ ተጭኖ እንዳያጠፋው ደሟ እንዳያጥለቀልቀው እግዚአብሔር በቸርነቱ እየጠበቀ ድግ ድግ ሲል ያደገ ሄዶ መጨረሻ ላይ ከተወለደ በኋላ ማለት ነው የአራት አመት የአምስት አመት የስድስት አመት ሲሆን ራሱን እየጠበቀ ትኩስ ሚፋጅሳት ነገር ከሆነ ራሱ እጁን እየሰበሰበ ገደል ከሆነ ያሰጥመኛል ያጠፋኛል ብሎ እያሰበ ራሱን እየተከላከለ ይሄዳል። የሰው ልጅ ከተወለደለት ጀምሮ ከማህፀን የጀመረውን ጉዞ ሲወለድ ከሞት ጋር ፍትጋ ይጀምራል። ሞት በርቀት የሰው ልጅ በግዝፈት ከሞት ጋር ይቀዳደማል። ይሄዳል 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 መጨረሻ ላይ ወይሽንፋል ወያሽንፋል ያሽንፋል። ቅዱስ ጳውሎስ ከሞት ጋር ነበር የሚሮጠው። ሞት አሁን የጀመረው ደማስቆ ላይ ነው ከቅዱስ ጳውሎስ ጋር። ከማህፀንም የጀመረው ሞት አለ። ያ ሞት ግን የመለየት ነበር። ከእግዚአብሔር የሚለየው ሞት ግን ደማስቆ ላይ ነው የጀመረው። ሮጠ ሮጠ ብቻ። ከዛ ቅዱስ ጳውሎስ ሩጫ እንጨርሻለሁ ይላል። እንዴት ነው ሩጫ የሚጨርሰው? ተፎካካሪ በሌለበት አለ ሩጫ እንጨርሻለሁ ይባላል? አንድ ብቻውን የሚሮጥ ሰው ወይ አካል እንቅስቃሴ ወይ ሰውነቱን ለማጠንከር ሊሆን ይችላል እንጂ ፉክክሩ ድድር አይደለም። ቅዱስ ጳውሎስ ግን ተፎካካሪ አለበት። ሞት በርቀት ሊቀደመው ያስባል። እሱ ነው የቀደመው። ሯጭ መጨረሻ ላይ የሚያገኘው ክብር አለ፣ የሚያገኘው አክሊል አለ። ለዚህ እንከሰ ጽኑ ሊተ አክሊለ ጽድቅ፣ የእውነት የህይወት አክሊል ተዘጋጅቶልኛል ብሎ ቅዱስ ጳውሎስ ይናፍቃል። ሯጭ ነው። ስለዚህ ለማን ሩጧል ካል አስቀድሞ ለወገኑ ሩጧል፣ የሚገባውን ለማድረግ ሩጧል። ስለዚህ ወጣቱ ለየትኛው ምሮጥ እንዳለበት አሁን አብዛኛው ለዝሙት ሲሮጥ፣ ለተንኮል ሲሮጥ፣ ለሱስ ሲሮጥ፣ ህይወት ለሚያበላሽ ነገር ፊልም ለማየት ሲሉት በጣም ይሮጥ፣ ኳስ ጨዋታ ዛሬ አለ ከተባለ የትኛውም ስራ ይኖርበት ስራውን ካንስል ቆራርጦ ሄዶ ኳስ ለመመልከት ሲሮጥ ነው የሚውለው። ከዛ ፊት ለማን ነው መሮጥ ያለብን? በዚህ አስቃቂ ዘግናኝ ዘመን እንደ ቤተክርስቲያን አባልነታችን ምን መስራት አለብን ብለን ማሰብ እንድንችል የቅዱስ ጳውሎስ ህይወት ያስተምራል፣ ወጣቱን ይናገራል ማለት ነው። Thank you.